ሰላም እንዴት ናችሁ? ወደ መንጌቲዩብ አድማጭ ተመልካቾች በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው በአዲስ አስተማሪ ቪዲዮ ተመልሻለሁኝ። ለዛሬ ይዤላችሁ የቀረብኩት አስተማሪ ቪዲዮ ስለ ዩሪናሪ ካቴተራይዜሽን ነው። ከዚህ ቪዲዮ ብዙ ነገር ትማሩበታላችሁ ብዬ አስባለሁኝ። ሁሌም እንደምንላችሁ ለቻናላችን አዲስ ሆናችሁ ቻናሉን ላይክ፣ ሼር፣ ሰብስክራይብ እንደዚህ ሁሉ ጊዜ የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች ተደራሽ እንዲሆኑ የዶል ምልክቷን ማብራታችሁን አትዘንጉ። ቪዲዮ እንገባለን። መጀመሪያ ላይክ በማድረግ ቪዲዮውን ጀምሩ። ቀጥታ ወደ ዛሬው አስተማሪ ቪዲዮ ወስዳችኋለሁኝ። መልካም ቆይታ። በመጀመሪያ ስለ ዩሪናሪ ካቴተራይዜሽን ከመግባታችን በፊት ስለ ኤሊሚኔሽን ማውራት ይጠበቅብናል። ኤሊሚኔሽን ማለት ምንድነው ነው? ኤሊሚኔሽን ማለት removals of any foreign wastes from the body ነው። ከሰውነታችን በቀላሉ ሪሙቭ የምናደርግበት ያ ፕሮሰስ ያ ኤሊሚኔሽን ብለን ጠራለን ነው። እንግዲህ the urinary and GI system ብለን የምንጠራው አለ። urinary system and gastrointestinal tract ወይም gastrointestinal system ብለን የምንጠራቸው ሁለት ሲስተሞች አሉ ማለት ነው። እነዚህ ጋስትሮኢንተስታይናል ሲስተም ወይም ጂአይ ሲስተም እና ዩሪናሪ ዋናው ጠቀሜታቸው ምን ማድረግ ነው? የተለያዩ ዌስቶችን ከሰውነታችን ሪሙቭ ማድረግ ነው። these GI systems and urinary systems together provide eliminations of body waste ማለት ነው። ከሰውነታችን ላይ ያሉ የተለያዩ ዌስቶችን ዌስት ፕሮዳክት ብለን የምንጠራቸውን ሪሙቭ ማድረግ ማስወገድ ነው ስራቸው ማለት ነው። Mostly GI ወይም gastrointestinal ብለን የምንጠራው ሲስተሙ removals of indigestible or unabsorbed foods from the body through feces ማለት ነው። በሰገራ መልክ ከሰውነታችን እንዲወገድ የሚያደርገው GI ነው። urinary ከተባለ removals of body waste through kidney in the forms of urine ማለት ነው። በዩሪን መልክ በኪድኒ ከሰውነታችን እንዲወጣ የሚያደርግበት ያ ፕሮሰስ ነው። simply this urinary system ይለናል during its filter and excrete urine ማለት ነው። ዩሪንን ፊልተር ያድርጋል። መጀመሪያ ላይ ማጥለያ ያለ ግሎሜሩለስ ብለን የምንጠራው ማለት ነው። ወንፊት ያ ፊልተር ካደረገ በኋላ በቀላሉ ኤክስክሬት የሚሆነውን ኤክስክሬት ዩሪን from the body ማለት ነው። to maintain ነው። እንግዲህ ከሰውነታችን ላይ ያሉ እነዚህ ዌስቶችን ማስወገዱ ምንድነው ጠቀሜታው ከተባለ አንደኛ to maintain fluid ማለት ነው። በሰውነታችን ላይ መገኘት ያለበት fluid balance አለ። electrolyte and acid base balance አልካሎሲስም አሲዶሲስ የሚባለው እንዳይከሰት ኖርማል homeostasis mechanism ብለን የምንጠራው ዴቨሎፕ እንዲሆን ዩሪናሪ ሲስተም ሞስት ኮመንሊ ባጭሩ ምን ያድርጋል? ባላንስ ያድርጋል ነው። እነዚህ አንቲ ዳይሬቲክ ሆርሞን ብለን የምንጠራው ኤዲኤችዎች አሉ። እነሱ የባላንስ ስራ ይሰራሉ ማለት ነው። during periods of stress ማለት ነው። የተለያዩ ጭንቀት በሚኖርበት ሰዓት፣ የተለያዩ ህመም በሚያጋጥምበት ሰዓት ወይም ኢልነስ ሲኖር the client experience alteration in the elimination pattern ማለት ነው። ሽንት መሽናት፣ ሽንት መጠኑ ሊበዛም ሊያንስም ይችላል። and then በተለያዩ ችግሮች ምን ሊያደርጋል? ሰገራ መብዛት ማነስ የሚባሉ ችግሮች ሊመጡ ይችላሉ ማለት ነው። anyways elimination patternን አልተር ያድርጉታል ወይም እንዲዛባ የማድረግ ኢፌክት አለው ነው። እዚህ ጋር ያለ ማየት the nurse ብለን የምንጠራ ነርስ እንግዲህ አሰስ the changes ማለት ነው። የተለያዩ ለውጦች የሚኖሩ ከሆነ ያን አሰስ ማድረግ አለባት። identify the problem ችግሮች ካሉ እነሱን ችግር ምን አይነት ፕሮብለም ነው የተከሰተው የሚለውን አይደንቲፋይ ማድረግ ያስፈልጋል። intervene to assist client with maintaining proper elimination pattern ማለት ነው። ስለዚህ የመጀመሪያው ቼንጅ ካለ አሰስ ማድረግ፣ ከዛም በኋላ ፕሮብለሙን አይደንቲፋይ ካደረግን በኋላ ለዛ ፕሮብለም ኢንተርቬንሽን መስጠት ማለት ነው። ዋናው ስራው የሚሰራበት this physiology of elimination ስንል እንግዲህ ፊዚዮሎጂ ማለት study about body function ማለት ነው። elimination physiology ምንድነው? urinary system and gastrointestinal tract ወይም GI system ብለን በሁለት ክላሲፋይ ማድረግ ያስፈልጋል ነው። urinary system የምንለው ኮምፖዝድ የተደረገው አንደኛው ኪድኒ ኩላሊታችን አለ፣ ዩሬተር ብለን የምንጠራው ብላደር እና ዩሬትራ ነው። ስለዚህ ይሄ ኪድኒ ፎርም ምንድነው ማለት ነው? ዩሪን ስለዚህ ኪድናችን ኩላሊት ዩሪን ወይም ሽንትን ፕሮዲዩስ ያድርጋል ማለት ነው። and the ureter carry urine to the bladder ማለት ነው። ከኪድኒ ያለውን ዩሪን በቀላሉ ወደ ብላደር ኬሪ የሚያደርግለው ዩሬተር አማካኝነት ነው። ብላደር የምንለው act as reservoir for urine ማለት ነው። reservoir ወይም ቴምፖራሪ በስቶሬጅ ብለን የምንጠራው ማለት ነው። ለዛ ያገለግላል። and then the urethra ብለን የምንጠራው the passage way for urine to exit the body ማለት ነው። ከሰውነታችን የሚወገድበት ያ ሲስተም ነው ማለት ነው። እነዚህ አራቱም ኦርጋኖች ፈንክሽናል ካልሆኑ በስተቀር በቀላሉ ዩሪናሪ ሲስተም
ፈንክሽናል ሊሆን አይችልም። ኤሊሚኔሽን ፓተርኑ ኖርማል ሊሆን አይችልም ማለት ነው። እሱን ሜንቴን ማድረግ ይጠበቅብናል ነው። ሌላው ጋስትሮኢንተስታይናል ትራክት ላይ ወይም ጂአይ ሲስተም ላይ ኮምፖዝድ የሆነው የመጀመሪያው ስቶማክ አለ፣ ስሞል ኢንተስታይን የምንላቸው ቀጭን አንጀት፣ ወፍራም አንጀት ኤንድ ሬክተም የምንላቸው አለ። እንግዲህ ስሞል ኢንተስታይን የምንላቸው የቀጭን አንጀት አብዞርብ ኑትረንት ማለት ነው። የተለያዩ ኑትረንቶች ከሰውነታችን አብዞርብ ይሆናሉ። ላርጅ ኢንተስታይን ላይ ምን ይሆናሉ ነው? አብዞርብ ፍሉድ፣ በብዛት አብዛኛው ፍሉዶች አብዞርብ የሚሆኑ the remaining nutrient parts። ስሞል ኢንተስታይን ላይ አብዞርብ ያልሆኑ ኑትረንቶች ካሉና የተለያዩ ፍሉድ ፕሮዳክቶች፣ ፈሳሽ ነገሮች ስፔሻሊ ዋተር ፕሮዳክት ማለት ነው ከላርጅ ኢንተስታይን ነው አብዞርብ የሚሆነው። the distal portions of large intestine collect and store the remaining soiled marso ወይም solid waste ብለን የምንጠራው እነዚህ solid wasteዎች indigestible ናቸው unabsorbed foods ብለን የምንጠራው ሰው እዛ ምንም የሚሆንበት ስቶር የሚሆነው በቀላሉ distal portions of large intestine በቀላሉ rectum ብለን የምንጠራው ስቶር ይሆናል ማለት ነው። ከዛም በኋላ በአነስ አማካኝነት excrete elimination pattern ይኖራል። ሰው እነዚህም አሁንም stomach, small intestine, large intestine rectum ላይ ችግር ካለ kidney ብላደር ላይ ዩሬትራ ላይ ችግር የሚኖር ከሆነ ኤሊሚኔሽን ፓተርኑን ኢምፔር ያድርገዋል፣ አልተር እንዲሆን የማድረግ ኢፌክት አለው ማለት ነው። ኖርማል ፊዚዮሎጂ ግን በዚህ ማየት ይቻላል ነው። ሶ ዩሪናሪ ኤሊሚኔሽንን በምናይበት ሰዓት እንግዲህ ሚክቹሬሽን በሌላ አጠራር ቮይዲንግ ልንለው እንችላለን ወይም ዩሪኔሽን ብለን የምንጠራው ነው። ሶ ሚክቹሬሽንም ሆነ ዩሪኔሽንም ሆነ ቮይዲንግም ተመሳሳይ ነው። all refers to the process of emptying urinary bladder ማለት ነው። ብላደር ፉል በሚሆንበት ሰዓት ዩሪናሪ ብላደርስ በቀላሉ ኢምፒቲ የምናደርግበት ያ ፕሮሰስ ሚክቹሬሽን ቮይዲንግ ወይም ዩሪኔሽን ብለን እንጠራለን ነው። So the urine collects in the bladders until the pressures ማለት ነው stimulate the special sensory nerve ብለን የምንጠራው ነው። በብዛት special sensory nerve ending bladder wall ላይ stretch receptor ብለን የምንጠራው አለ። so pressure stimulate በሚያደርግበት ሰዓት bladder ምን ያደርጋል ማለት ነው contract ያደርግና ውስጥ ላይ ያለውን ፕሮዳክት በቀላሉ ወደ ውጭ እንዲወጣ የማድረግ ኢፌክት አለው ማለት ነው። ይሄ stretch receptor በቀላሉ አክቲቭ የሚሆነው this occurs when the adult bladder contain ነው። በብዛት አዳልቶች ከ250 እስከ 450 ml of urine እስከ 450 ሚሊ ሊትር ዩሪን በሚሸከሙበት ሰዓት፣ ህፃናቶች ከሆነ እስከ 200 ml በሚሆንበት ሰዓት ስቲሙሌት ዳት ነርቭ ማለት ነው። ይህ ስፔሻል ሴንሰሪ ነርቭ ብለን የምንጠራው ኤንዲንግ ብላደር ወል ላይ የሚገኘው ወይም ስትሬች ሪሴፕተር ምን ያደርጋል ማለት ነው? ተች ያድርጋል በቀላሉ ዩሪኔሽን ፓተርን የሚባለው እንዲካሄድ ነው። ሌላው ዩሪናሪ ሪቴንሽን ብለን የምንጠራው አለ። ዩሪናሪ ሪቴንሽን ማለት መቋጠር፣ ዘው መቆየት እንደማለት ነው። when a person unable to void even though a bladder contain excess amounts of urine ማለት ነው። ብላደር ብዙ ሽንት ቢሸከምም ግን ምን ማድረግ አለመቻል፣ መሽናት አለመቻል፣ ያ ዩሪናሪ ሪቴንሽን ብለን unable to void እንደው ማለት ነው the urine from the bladder ማለት ነው። ያን የሚያደርግበት ፕሮሰስ ነው። እንግዲህ there are different factors affect voiding ማለት ነው። እነዚህ ሚክቹሬሽን ዩሪኔሽንን ቮይዲንግን ፋክተር አፌክት ሊጨምሩ ሊቀንሱ የሚችሉ ፋክተሮች አሉ ማለት ነው። የተለያዩ ፋክተሮች እናያለን። this factor that affect volumes of urine formed and the process of void እንግዲህ የሽንት መጠኑ እንዲቀንስ ወይም እንዲጨምር የማድረግ አይንዜን ሽንት በቀላሉ እንዲወጣና እንዳይወጣ የሚያደርጉ የተለያዩ ፋክተሮች አሉ ማለት ነው። የመጀመሪያው growth and development factors ማለት ነው most commonly። ስለዚህ changes throughout the life cycle ማለት ነው። እድሜያችን እየጨመረ በሄደ ቁጥር ምንድነው ማለት ነው ይሄ voiding ፋክተራችን especially by the way elderly ብለን geriatrics age ግሩፖች ምን ይሆናሉ ማለት ነው elimination ፓተርናቸው ፖር እየሆነ ይሄዳል። ለምን በምንልበት ሰዓት መስል ብለን የምንጠራው ብላደር ላይ የሚገኘው መስል ወል ስትሮንግ አይደለም ዊክ ነው የሚሆነው። ስለዚህ ኮምፕረስ አድርገው ወይም ኮንትራክት አድርገው ባንድ ላይ ያለውን ፕሮዳክት በቀላሉ ጨምቆ ማውጣት ስለማይችል ቀነስ ኢፌክት ይኖረዋል ማለት ነው። ህፃናቶችም ላይ እንደዚሁ ምንድነው ማለት ነው ይሄ ኮንትራክት ኢማቹር የሆነ ብላደር መስል ወል ስለሆነ ከነዛ ጋር ሊያያይዝ ይችላል ማለት ነው። ኤኒዌይስ ላይፍ ሳይክል እድሜያችን እየጨመረ ሲሄድ ቮይዲንግ ፓተርኑም እንደዚሁ በዛው እየተቀየረ ይሄዳል ወይም ይለወጣል ማለት ነው። ሳይኮሎጂካል ወይም ሳይኮሶሻል ፋክተርስ ብለን የምንጠራው አለ።
especially that helps to stimulate the micturition reflex including ነው ማለት ነው privacy normal position sufficient time ብለን የምንጠራው ማለት ነው አንድ ሰው privacy ከሌለው ምን ይሆናል ማለት ነው በቀላሉ elimination pattern ምን ይሆናል alter የመሆን ኢፌክት አለው ማለት ነው so privacy መጠበቅ አለበት ፖዚሽኑ ኖርማል ፖዚሽን መሆን አለበት አብኖርማል የሆነ ፖዚሽን ከሆነ በቀላሉ የቮይዲንግ የሚባለው ኢምፔር ይሆናል ማለት ነው ወይም ፋክተር አፌክት የሚሆንበት አለ ከዛ sufficient የሆነ ታይም ጊዜ መስጠት ያስፈልጋል ማለት ነው እሱን ለማድረግ ሌላው fluid and food intake ማለት ነው የምንወስደው ፈሳሽ ነገሮችና የምንወስዳቸው ምግቦች ማለት ነው ለምሳሌ some foods and fluids that change the colors of urine ማለት ነው የሽንት ከለር እንዲቀየር ለምሳሌ የተለያዩ ካሮት ቢትሩት ወይም ቀይ ስር እነዚህን ፕሮዳክቶች በምንመገብበት ሰዓት የሽንት ከለራችን ወይም ሰገራ ከለራችን እንዲቀየር የማድረግ ኢፌክት አለው and another one is ምንድነው certain fluids ማለት ነው especially alcohol intake increase the fluid ወይም the urine output ማለት ነው አውትፑቱ እንዲጨምር የማድረግ ኢፌክት ያላቸው ነው በፍሉድ ኢንቴካችን ስንጨምር the food ኢንቴካችን ባጭሩ ምንድነው ማለት ነው the excretion voiding micturition urination አፌክት ያደርጋል ሜዲኬሽኖች አሉ እንደዚሁ ያኛው በብዛት እነዚህ የተለያዩ ሜዲኬሽኖች አሉ increase urine formation ማለት ነው ከነዚህ ውስጥ ላሲክስ ወይ ፍሩሲማይድ የምንለውና ሃይድሮክሎሪክ አሲድ ሽንት የሚያስብሉ ናቸው በሽንት መልክ እንዲወገድ የሚያደርጉ ፕሮዳክቶች ናቸው ስለዚህ ሜዲኬሽን food intake psychosocial factors growth and development and others muscle tone and activity የምንላቸው አሉ muscle tone activity ማለት የብላደር ወል ላይ የሚገኘው መስል ምን አለ ማለት ነው እነዚህ ዲትሮሰር መርሰልስ የምንላቸው ሰው እነዛ ዊክ መሆናቸው ማለት ነው እነዛ ዊክ መሆናቸው ምን ያደርጋል ቮይዲንግ ላይ ወይም ሽንት መሽናት ላይ ችግር ያመጣል እንደማለት ነው so this muscle tone activity especially exercise regularly will have good muscle tone ማለት ነው ግን muscle toneአችን ኮንትራክሽን እና ሪላክሴሽን ፌዙ good ይሆን ጥሩ እንዲሆን physical exercise ማድረግ ያስፈልጋል ማለት ነው increase body metabolism and good urine production ብለን የምንጠራቸው እነዚህ ፋክተሮች ናቸው the presence of indwelling catheter ነው እንግዲህ ካቴተሮች ይኖራሉ እነዚህ indwelling ካቴተሮች የምናደርግ ከሆነ can leads poor bladder muscle tone ማለት ነው ስለዚህ bladder muscle toneአችን poor እንዲሆን ወይም የbladder መስሉ የዲትሮሰር መስሎች እና ስፊንክተር መስሎች ኮንትራክት እና ሪላክስ እንዳያደርጉ የማድረግ ኢፌክት ይኖራቸዋል ማለት ነው ከዛ ጋር ነው የምናያቸው so muscle tone and activity የመስሉ ጥንካሬ የመስሉ ኮንትራክሽን እንደዚሁ ፋክተር አፌክት አለው ሌላው ፓቶሎጂካል ኮንዲሽን ማለት ነው ፓቶሎጂካል ማለት ዲዚዝ ካውዚንግ ማለት ነው በተለያዩ በሽታዎች በተለያዩ ችግሮች ካሉ can affect the formation and excretions of urine ማለት ነው አንድ urine excretion ሁለተኛ formation ማለት ነው ሽንት እንዳይመረትና የሚወጣው የሽንት መጠን እንዲቀንስ የማድረግ የተለያዩ ችግሮች ይኖራሉ ማለት ነው የመጀመሪያው febrile condition ማለት ነው that interferes urine formation ማለት ነው ሙቀት በሚሆንበት ሰዓት የሽንት መጠኑ ፎርሜሽኑ ይቀንሳል ፕሮዳክሽኑ because the body lose excess fluids ማለት ነው በብዛት ሰውነታችን በጣም ብዙ ፈሳሽ ነገሮችን በፐርስፓሬሽን በላብ አማካኝነት ስለሚወጣ ማለት ነው by the way ሙቀትና ቅዝቃዜ በሚሆንበት ሰዓት ቅዝቃዜ ሲኖር ዩሪን ፕሮዳክሽን በጣም ሃይ ነው የሚሆነው ምክንያቱም በላበት መልክ የሚወጣ ፍሉድ የለም ማለት ነው ሙቀት ሲሆን ደግሞ የሽንት መጠናችን ውሃ ምንም ያክል ውሃ ብንጠጣ እንኳን መጠኑ እየቀነሰ ይሄዳል ፐርስፓሬሽን ስዊቲንግ አማካኝነት ስለሚወጣ ማለት ነው ሌላው hypertrophy of prostate glands ማለት ነው የፕሮስቴት ግላንድስ ብለን የምንጠራው አለ ግሬዲት found at the necks of the bladder ማለት ወይም ዩሬትራ ቶፕ parts of the bladder part ላይ እንትን the urethra part ላይ ወይም bladder neck ላይ የሚገኝ ነው ይሄ prostate gland male organs ማለት ነው ስለዚህ ይሄ prostate gland hypertrophy ማለት ማበጥ ማለት ነው abnormal enlargements of this prostate glands hyper ምንድነው ማለት ነው ወይም BPH ብለን benign prostate hyperplasia abnormal enlargements of the prostate gland ማለት that interfere the ability to empty bladder ማለት ነው ስለዚህ ያ ቅብጠት የሚኖር ከሆነ በቀላሉ ከብላደር ወደ ውጭ ወደ external environment ሽንት እንዳይወጣ የማድረግ ኢፌክት ይኖራቸዋል ማለት ነው እነዚህ በሙሉ ፋክተር አፌክት የሚያደርጉ ናቸው ሌላው surgical and diagnostic procedure ማለት የተለያዩ ምን ሰራቸው ሰርጀሪዎች ይኖራሉ እንምንሰጣቸው እንደዚሁ diagnostic procedures ነው ማለት especially some surgical diagnostic procedure that can affect the passages of urine ማለት ነው especially spinal anesthesia ብለን የምንጠራው ምንሰጣቸው ካነ affect the passages of urine because they decrease the client awareness to need ምንድነው ማለት void ማለት ነው ስለዚህ void needውን ምን ስለሚያደርግ ማለት ነው ስለሚቀንስ
ምን ያድርጋል ማለት ነው በቀላሉ ዩሪን ፓሴጁ እንዲቀን አፌክት እንዲሆን የማድረግ ኢፌክት አላቸው ማለት ነው እነዚህ ፋክተሮች ናቸው ስለዚህ አልተርድ ዩሪን ፕሮዳክሽን ላይ አልተሬሽን አለ ካለን ምንድናቸው አልተሬሽኖቹ የሚሉትን በቀላሉ ምን ማድረግ ያስፈልጋል ነው ማወቅ አለብን ነው ሶ እነዚህ አልተሬሽኑ ምንድነው የመጀመሪያው ላይ ፖሊዩሪያ ይለናል ፖሊዩሪያ ፖሊ ማለት ኤክሰስ ዩሪኔሽን ማለት ነው ወይም ፖሊዩሪያ ወይም ዳይዩሬሲስ ብለን ልንጠራው እንችላለን በሌላ አጠራር ማለት ነው ስለዚህ ፖሊዩሪያ ወይም ዳይዩሬሲስ is a productions of abnormally large amounts of urine ማለት ነው abnormally በጣም ብዙ amounts urine by kidney such as እስከ 2500 ml per day for adults ማለት ነው 2500 እና ከዛ በላይ ምንድነው ዩሪን ፕሮዳክሽን ካለ ፖሊዩሪያ ብለን ጠራለ ወይም ዳይዩሬሲስ ነው እነዚህ ፖሊዩሪያ ደግሞ ካለ ወይም በጣም በከፍተኛ ሁኔታ ከሰውነታችን ላይ በሽንት መልክ የሚወጣው ፈሳሽ ነገር ከበዛ ምን ያደርጋል ነው excess fluid intake ካለ እነዚህ እንዲመጣ ማድረግ excess የሆነ fluid intake injections of substance that contain caffeines and alcohol ማለት ነው እነዚህ ትኩስ ነገሮችና አልኮል ፕሮዳክቶች diabetic mellitus diabetic insipidus እና hormone imbalance especially deficiency of antidiuretic hormone ብለን የምንጠራቸው እነዚህ ADH ማለት ነው እነዚህ ሆርሞኖች deficiency መኖራቸው ምን ያደርጋል ማለት ነው polyuria ወይም excess urine production ብለን የምንጠራው ወይም productions of abnormal large amounts of urine እንዲመረት የማድረግ ኢፌክት አላቸው ነው other signs that often associated with diuresis ማለት ነው ስለዚህ ከዳይዩሬሲስ ወይም ፖሊዩሪያ ጋር አሶሲኤት የሚያደርጉት አንደኛ ፖሊዲፕሲያ ነው ፖሊዩሪክ ከሆነ ይጠማል ማለት ነው ከዛም በኋላ ምን ይሆናል ዲሃይድሬት ይሆናል ከዛም በተጨማሪ weight loss ወይም የክብደት መቀነስ ብለን የምንጠራቸው የሚፈጠሩ ወይም የዴቨሎፕ የሚያደርጋቸው ፔሸንቱ ከዛ ጋር ተያይዞ የሚከሰቱ ናቸው ማለት ነው እንግዲህ ኦሊጎዩሪያ አኒዩሪያ ብለን ልንጠራቸው እንችላለን በሌላ ወይ ማለት ነው ኦሊጎ ማለት low እንደ ማለት ነው low production ማለት ነው ኦሊጎ refers the voiding scant amounts of urine ማለት ነው scanty ማለት small ማለት ነው such as less than 500 ml per 24 hours በብዛት ከ500 ወይም ከ400 ml በታች ከሆነ ያ ምን ብለን ጠራለን ኦሊጎዩሪያ ማለት ነው አኒዩሪያ ምንለው ሪፈር the adult voiding less than 100 ml per day በቀን ከ100 ml በታች ከሆነ ከ500 ml በ24 ሰዓት ከሆነ ምንድነው ማለት ነው ኦሊጎና አኒዩሪያ ብለን ጠራለን ነው ባጭሩ both anuria and oliguria can result from kidney disease ማለት ነው እንግዲህ እነዚህ ፋክተሮች እንዲከሰቱ የሚያደርገው አንደኛ ምንድነው ኪድኒ ዲዚዝ ነው የኩላሊት ችግሮች ካሉ ሲቪየር ሃርት ፌለር የልብ ችግርና በርን የሚኖርና እነዚህ ሾክ ብለን የምንጠራቸው ካሉ ኦሊጎዩሪክ አኒዩሪያ ብለን የምንጠራቸው ዴቨሎፕ ያድርጋሉ ማለት ነው ከዛ ጋር ነው እንግዲህ ስለዚህ አልተርድ ዩሪናሪ ኢሊሚኔሽን ላይ ደግሞ በምንመጣበት ሰዓት ምን አለ ኖክቹሪያ ወይም ኖክቹሪያ ምንለው አርጀንሲ ዲሱሪያ እና ኢኖሬሲስ ብለን ልንጠራቸው እንችላለን ይሄ ዩሪናሪ ኢሊሚኔሽን ፓተርን ላይ አልተር የሚያደርጉ ማለት ነው ሽንት በቀላሉ እንዳይወገድ የሚያደርጉ የተለያዩ ፋክተሮች ይኖራሉ ማለት ነው ከነዛ ውስጥ እንግዲህ አልተርድ ዩሪናሪ ኢሊሚኔሽን ላይ frequency and nocturia ብለን የምንጠራው እንግዲህ urinary frequency generally considered voiding at frequent interval that is often than usual ማለት ነው ከተለመደው ምንድነው ማለት ነው ፍሪኩዌንሲው እየጨመረ ከሄደ frequency ብለን እንጠራለን frequency without increase in fluid intake may be results of እንግዲህ ፍሪኩዌንሲው ብዙ ፍሉድ ሳንወስድ ግን ምንድነው ፍሪኩዌንሲው የሚጨምር ከሆነ result of cystitis bladder infection or stress or pressure on the bladders ማለት ነው especially bladder ላይ ከፍተኛ ጫና pressure ካለው during pregnancy ማለት ነው ለዚህ polyuric ስለሚሆኑ ማለት ነው እነሱ ማየት እንችላለን ማለት ነው ሶ ፍሪኩዌንሲ ኖክቹሪያ ብለን ጠራለን ነው ግን ኖክቹሪያ ወይም ኒክቹሪያ ማለት ምንድነው ከተባለ ኢንክሪዝ ፍሪኩዌንሲ አት ናይት ማለት ነው ሌሊት በጣም በከፍተኛ ሁኔታ የሽንት መሽናት መፈለግ ብለን የምንጠራው እነሱ ያ ማለት አልጋችን እንቅልፋችን እየቀሰቀሰ ሽንት ወደ ሽንት ቤት የሚመራ አይነት ከሆነ ኖክቹሪያ ብለን ጠራቸዋለን ማለት not as result of increase in fluid intake ማለት ነው የፍሉድ ኢንቴክ መጨመሩ አይደለም most commonly በተለያዩ ችግሮች ፓቶሎጂካሊ እነዚህ ችግሮች ኖክቹሪያ ሌሊት ሽንት የሚባሉ ነገሮች ሊያመጣ ይችላል ማለት ነው ሌላው አርጀንሲ የምንላቸው እንግዲህ ማጣደፍ እንደማለት ነው so feelings of that a person must ምንድነው void urgently ማለት ነው ቶሎ ምንድነው ማለት ነው የማስወገድ ስሜቱ ማለት ነው there may or may not be great deals
of urine in the bladders ማለት ነው። እዚህ ጋር የብላደር ላይ ያለው የሽንት መጠኑ አይደለም but the person feel to need to void immediately ወዳውኑ ቶሎ ምንድነው ማለት ነው እንዲያስወግድ የአይነት ስሜት ካለው urgency accompanied psychological stress ካለ irritations of the urethra አካባቢ ላይ የተለያዩ ማለብለብ ይሄ ምንድነው ብንላቸው inflammatory reaction ብለን የምንጠራቸው ካሉ አርጀንሲ ብለን የምንጠራው እንዲከሰት የማድረግ ኢፌክት አለው ነው። ዲስዩሪያ የምንለው አለ ሌላው ዲስዩሪያ ማለት voiding that is either painful or difficult ማለት ነው። ስለዚህ painful urination ከተባለ ዲስዩሪያ ነው። ዲስፓሪኒያ የምንላቸው አለ painful during sexual intercourse ማለት ነው። እነሱ ህመም ስሜት ካለው ሴክስ በሚደረግበት ሰዓት በጣም ከፍተኛ የሆነ ስሜት ካላት ወይም ካለው ኤስቲአይ አንዱ ምልክት ነው ማለት ነው። ዲስዩሪያ ማለት ሽንት መሽናት ነው። ስንሸና ፔንፉል ነው፣ ማቃጠል ሊሆን ይችላል፣ ማለብለብ ብለን የምንጠራቸው በሙሉ እነሱ አካምፓኒ ስትሪክቸርስ ኦር ናሮዊንግ አት ዘ ዩሬትራ ፓርት ማለት ነው። ዩሬትራ ፓርት በቀላሉ እንዲጠብ ያድርጋል። ዩሪናሪ ኢንፌክሽን ኤንድ ኢንጁሪ ቱ ዘ ብላደርስ and then the urethra እነዚህ ዲስዩሪያ ብለን የምንጠራቸው እንዲከሰት የማድረግ ኢፌክት አላቸው ነው። ሌላው እንግዲህ ኢኑሬሲስ ብለን የምንጠራቸው አሉ። ኢኑሬሲስ የምንላቸው ኢኑሬሲስ ማለት repeated involuntary urination in children beyond the age when voluntary bladder control is normally acquired ነው። እንግዲህ ኢንቮለንታሪሊ ሽንታቸውን በቀላሉ መቆጣጠር የማይችሉበት ጊዜ ላይ በሚሆኑበት ሰዓት ያ ኢኑሬሲስ ነው የምንላቸው ህፃናቶች ማለት ነው። ዩዥዋሊ ግን ከ4 ዓመት 5 ዓመት በሚሆናቸው ሰዓት ኖርማል ቮለንታሪ ብላደር ኮንትሮል የሚባለው ስላለ በቀላሉ ሽንት ቤት ሄደው ይጸዳዳሉ ምናምን የምንላቸው ወደዛ የሚጀምሩበት ወይ ነው ማለት ነው። ስለዚህ ይሄን ካየን ስለ ዩሪናሪ ካቴተራይዜሽን ምን ማለት እንደሆነ ማየት ያስፈልጋል ማለት ነው በቀጣይ። ስለዚህ ዩሪናሪ ካቴተራይዜሽን ካቴተር ምንድነው ስንል ካቴተር ማለት a device ነው a tube that commonly made of rubber or plastic ማለት ነው። more of እኛ ጋር በራበር ፓርት ነው ያለው ራበር ወይም በፕላስቲክ ሜድ ነው which also certain types are made of ከሲልክ ከሜታል የተለያዩ ካቴተሮች ሊኖሩ ይችላሉ። በብዛት ከራበር ወይም ፕላስቲክ የተሰራን ቲዩብ በቀላሉ የምንጠቀም ከሆነ ያ ካቴተር ነው። urinary catheterization ማለት it is a process, it is an introduction or insertions of a small tube or catheter through urethra into urinary bladders ማለት ነው። directly into urinary bladder for the purpose of withdrawing urine ማለት ነው። ሽንት ምን ለማድረግ ማለት ነው ከብላደር እንዲወጣ urinary retention ካለበት incontinence አይነት ካለ እነሱ ለማውጣት የምንጠቀምበት ያ ፕሮሲጀራችን urinary catheterization. It is a process of introduction or insertions of small tube or catheter through urethra into urinary bladder for the purpose of withdrawal of urine ማለት ነው። ለዛ ነው there are two types of catheterization እንግዲህ ሁለት አይነት catheterizationዎች ይኖራሉ ማለት ነው። ዩሪናሪ ካቴተራይዜሽን ስሩ ዩሬትራ የምንጠቀም ከሆነ suprapubic catheterization ማለት out of the urethra ማለት ነው። especially if there is any complication or any contraindication around the area of the urethra ማለት ዩሬትራ አካባቢ ላይ የተለያዩ ችግሮች የሚኖሩ ከሆነ ብሊዲንግ ካለ ሰርጀሪ ካለ አልሰር የሚኖር ከሆነ suprapubic መስራት እንችላለን። እንግዲህ suprapubic catheterization more of for temporary purpose ነው until ምንድነው ማለት ነው ወንድ ሂል እስከሚያደርግ ድረስ እነሱ ልንጠቀም እንችላለን። ሁለት አይነት አሉ። እንዴት ነው የሚሰራው እንመጣለን። ሌላ ታይፕስ ኦፍ ካቴተር ስንመጣ እንግዲህ ብዙ አይነት ካቴተር ታይፖች ይኖራሉ። ባለ ስትሬት ካቴተር ብለን የምንጠራት አለች ስትሬት ቀጥ ያለችው ማለት ነው። ስለዚህ ስትሬት ካቴተር ሲንግል የሆነ አንድ ሊመን ያለው ዳብል ሊመን ብለን የምንጥረው ባለ ሁለቱ ነው። ትሪፕል ሊመን ባለ 3 ያለው ማለት ነው። ዳብል ሊመኑ በብዛት የምንጠቀመው used to inflate the balloon ማለት ነው at the ends of catheter and other lumen is to drain urine ማለት ነው። ሁለት ቀዳዳዎች ናቸው ያሉት ሁለት ሊመኖች። እነዚህ ሁለት ሊመኑ አንደኛው ባሎኑን ኢንፍሌት ባሎን ማለት ባጭሩ ምንድነው የምንለው it is found at the tops of ምንድነው ማለት ነው the catheter tip ማለት ነው። it found the catheter tip that is important to ምንድነው ማለት ነው inflate after insertions of the catheter to the urinary bladder to prevent slipping out of the catheter from the bladder ከብላደር በቀላሉ ካቴተር ስሊፕ አውት እንዳያደርግ ተንሸራቶ እንዳይወጣ ለማድረግ ለመከላከል የምንጠቀምበት ማለት ነው ያ ነው። ስለዚህ ባሎኑ ኢንፍሌት የምናደርግበት አንደኛው ነው። ሁለተኛው ዩሪን ፍሎ የሚያደርግበት ነው። ትሪፕል ከሆነ አንደኛው ለሽንት የሚወጣበት ነው። ሁለተኛ ኢንፍሌት የምናደርግበት፣ ሶስተኛ ኢሪጌሽን ሶሉሽን ምን የምናደርግበት ፕሮቫይድ የምናስገባበት ማለት ነው። ባለ 3 ሊመን ይኖራል። ስለዚህ የመጀመሪያው ካቴተር እንግዲህ ስትሬት፣ ኢንተርሚተንት፣ ፕሌን ወይም ሮቢንሰን ልንላቸው እንችላለን። ተመሳሳይ ናቸው። ሮቢንሰንም ካለ ፕሌንም አለ
ኢንተርሚተንት ማለ ስትሬት ማለ ተመሳሳይ ነው those catheters it is ምንድነው ማለት ነው short used for short period of time ማለት ነው ከ5 እስከ 10 ደቂቃ has single lumen ማለት ነው ለምንድነው short period of time የምንጠቀመው why not use for long period of time ከተባለ because has no balloon የለውም never use for long period of time because has no balloon የለውም ለምን ምክንያቱም ባሎን ካለ ካስገባን በኋላ ኢንፍሌት ስለምናደርገው በቀላሉ ካቲተሩ ከዩሪን ከብላደር እንዳይወጣ መከላከል እንችላለን ባጭሩ ግን ይሄ ባሎን ከሌለው ኢንፍሌት ማድረግ ስለማንችል ነው ፐርፐዙ to provide sterile urine space ማለት ነው sterile ሆነ ዩሪን ስፔስም ፕሮቫይድ ለማድረግና to empty bladders prior to surgery prior to labor delivery እናቶች በወሊድ ሰዓት የምንጠቀማቸው ካቲተሮች አሉ በብዛት በሌበር ዴሊቨሪ ከሆነ ይሄ ኢንዶሊንግ ካቲተር ምናምን አይደለም ኢንፍሌት አናረጋቸውም ኢምፒቲ ማድረግ ብቻ ነው ከዛም በኋላ በቀላሉ መስራት እንችላለን ስትሬት ካለሱን ብንጠቀም ተመራጭ ስለዚህ ስትሬት ካቲተር ፕሌን ኢንተርሚተንት ወይ ሮቢንሰን ካቲተር ምንለው ይሄ ነው ሌላው ሪቴንሽን ወይ ፎሊ ኢንዶሊንግ ካቲተር ብለን የምንጠራው እንግዲህ ባለ 2 ባለ 3 ሊመን አለ it remain in place for continuous drainage of urine ማለት ነው continuous drainage of urine በቀላሉ ምንድነው ማለት ነው እዛው ፕሌሱ ላይ እዛው ቦታው ላይ remain የሚቆይ ማለት ነው it is an indwelling urethral catheter ብለን የምንጠራው ነው so also retention or folly እንለዋለን ሪቴንሽን ማለት ካቲተር ፎሊ ማለት ኢንዶሊንግ ካቲተር ማለት ተመሳሳይ ናቸው ማለት ነው ስለዚህ እነዚህ ምንድናቸው ኮንቲኒየስ ለማለት used for long period of time ማለት ነው ለብዙ ሰዓት እንጠቀማለን has balloon ማለት ነው balloon አለው long period of time እንጠቀማለን continuous drainage of urine አለው it has balloon inflated after the catheter is inserted ማለት ነው ካቲተሩን ካስገባን በኋላ ኢንፍሌት እናደርጋለን ማለት ነው ይወጠራል ያ ባሎን ማለት ነው so ምን ይጠቅመናል the bladders into bladder to prevent the catheter slipping out ነው ተንሸራቶ እንዳይወጣ ነው እንግዲህ ይሄ retention folly indwelling catheter ብለን የምንጠራው ባለ 2 ሊመን አለ and then ባለ 3 ሊመን ይኖረናል ማለት ነው ባለ 2 ሊመኑ ከሆነ ለሪቴንሽን ፐርፐዝ ወይም ኢንኮንቲነንስ ካለ ባለ 3ቱ ለኢሪጌሽን ፐርፐዝ የሚሆን ከሆነ most commonly bladder infection develop ካደረገ bladder irrigation የሚሰራ ከሆነ ነው እዚህ ጋር ምን እንመለከታት የተወጠረች ፓርት አለች እዚች ጋር ይቺ ባሎን ነው የምንላት ባሎን ዋናው ጠቀሜታው to prevent slipping out of catheter from the bladder እንዳይወጣ ነው ካቲተሩ እንዳይወድቅ ለማድረግ ነው እዚህ ጋር ሲሪንጅ ኢንፍሌት ማድረጊያ ነው ስለዚህ በዚህ አይነት ቅርጽ ያላት ከሆነች ኢንፍሌሽን ምድራት ማለት ነው የምናድርግባት ኤሪያ ነው ማለት ነው for inflation purpose የምንጠቀምባት ማለት ነው ይችናት እንደዚሁ እዚህ ጋር ከሆነ ለኢሪጌሽን ነው ይሄኛው ለድሬኔጅ ማለት ነው so እነዚህ ይሄ እዚህ ጋር የምታዩት ዩሪን ኮሌክሽን ባግ አለ ይቺ ካቲተሯና እዚህ ጋር ፍሬንች ሳይዙ ይቀመጥልናል በሽንት የሚወጣባት ቦታ ላይ ወደ 16 ፍሬንች አለ እንደ ድሜ ክላሲፋይ እናድርጋለን ስለዚህ ይሄ ባለ 2 ነው የምንለው የመጀመሪያው ማለት ነው እዚህ ጋር ያለው ፕሮዳክት ይሄ ማለት ነው ይሄኛው ባለ 2 ነው ይሄኛው ከሆነ ባለ 3 ሊመን ማለት ነው አንዷ ለኢሪጌሽን አንዷ ለኢንፍሌሽን እና አንዷ ዩሪን ፍሎ የሚያደርግበት ስለዚህ ይሄ ካቲተሯ ካስገባን በኋላ እዛው እንዲቆይ ምን አድርግባት ይቺ ምን ብለን እንጠራላታለን ከተባለ ምንድናት ማለት ነው most commonly balloon ብለን እንጠራታለን የምትገኘው የት ላይ ነው ማለት ነው at tips of the catheter ቲፖ እዚህ አካባቢ ላይ ትገኛለች እቺ ትወጠራለች ማለት ነው በአየር ወይም በስቴራይል ዋተር ሊሆን ይችላል በቀላሉ ኢንፍሌት የምናድርገው ነው የተለያዩ አይነት እንትኖች ይኖራሉ ነው ፎሊ ኢንዶሊንግ ወይ ሪቴንሽን ካቲተር የምንለው ዋናው ዓላማ ይሄ ነው እዚች ጋር የምንመለከታት ካቲተሩ ከገባ በኋላ ዩሪናሪ ብላደር ይሄ ብላደር ብለን የምንጠራው ይሄ ፓርት ነው ብላደር ውስጥ ይቺ ካቲተር ከገባች በኋላ ምን እናደርጋታለን ባሎኗን ኢንፍሌት እናድርጋታለን ነው ባሎኑ ትልቅ ስለሆነ ሰፊ ስለሚሆን ዩሬትራን አልፎ መውጣት ስለማይችል to prevent slipping out of catheter from the bladder ማለት ነው ለዚህ በዚህ መልክ የምንሰራበት ነው እዚህ ጋር የምንመለከተው ዩሪን ኮሌክሽን ባግ ብለን የምንጠራት ናት ማለት ነው ስለዚህ ይሄ ፎሊ ኢንዶሊንግ ሪቴንሽን ካቲተር በዚህ ወይ መጠቀም እንችላለን ነው እንግዲህ ኢሪጌሽን በመንጠቀምበት ሰዓት ዩሪናሪ ኢሪጌሽን እንዴት አድርገን ነው በመንልበት ሰዓት ኖርማሊ ስለ ዩሪናሪ ኢሪጌሽን ፕሮሲጀራሊ በሌላ ቪዲዮ እንመለስበት አለ ግን ኢሪጌሽን ከተባለ ምን ማድረግ ዋናው ዓላማ the flushing or washing out with specific solution ማለት ነው ስፔሲፊክ በተባሉ ሶሉሽኖች ስፔሻሊ በአንቲሴፕቲክ ሶሉሽን እነዚህ ኖርማል ሳላይን በመንለው በሱ በቀላሉ ምን ማድረግ እንችላለን
ኢሪጌት ማድረግ እንችላለን። እንደውም ምን የሚለው the recommended solution ብለን የምንጠራው some agents recommend to use of sterile ምንድነው normal saline at room temperature ነው for both catheters and bladder irrigation ማለት ነው። commonly በጣም ቀዝቃዛ መሆን የለበትም at room temperature ማለት ነው። ከ2 እስከ 26 ወይም ምን በማያቃጥል መልኩ እሱን ማድረግ እንችላለን ማለት ነው። እንግዲህ ሌላው ሶስተኛው ካቴተር ባጭሩ ይሄ ሪቴንሽን ድዌሊንግ ፎሊ ካቴተር ለምን ይጠቅማል ከተባለ used for incontinence patient ሽንቱን መቆጣጠር ላልቻለ ብላደር ዲስቴንሽን ወይም ዩሪናሪ ኢሪቴንሽን ላለበትና ለኢሪጌሽን ፐርፐዝ የምንጠቀመው ነው ማለት ነው። ስለዚህ እሱ ነው። ስለዚህ ሌላው ሶስተኛው ኮንዶም ካቴተር ብለን የምንጠራው ነው። ላይክ ኮንዶም ዩዝ እንደምንጠቀመው አይነት ካቴተር ነው። so when voluntary urination is not possible ማለት for male gland ባጭሩ ምን ከሆነ ማለት ነው incontinence መቆጣጠር ማይችል ከሆነ alternative of indwelling catheter ለምሳሌ indwelling catheter ከሌለን we can use condom catheter ማለት ነው if the client is male ከሆነ ወንድ ከሆነ ብቻ ነው ይሄን የምንጠቀመው። never use patient with bladder retention or distension ስለዚህ bladder retention ላለበት ዩሪናሪ ሪቴንሽን ላለበት ሳይሆን ኢንኮንቲነንስ ለሆነ ዩዝ ኦንሊ ሜል ክላንት ኤንድ ኢንኮንቲነንስ ለሆነ ብቻ ነው የምንጠቀመው ማለት ነው። ሶ ሶፍት የሆነ ፕሌብል ዲቫይስ ሜድ አፕስ ኦፍ ፕላስቲክ ኦር ራበር ማቴሪያል ዳት ኢዝ አፕላይድ ኤክስተርናሊ ቱ ደ ፔነስ ማለት ነው። ስለዚህ ኤክስተርናሊ ፔናል ፓርት ላይ ነው ፕሌስ የምናደርገው ማለት ነው። ያ ኮንዶም ካቴተር ነው። እንግዲህ ፐርፐዛችን ምን ሊሆን ይችላል ስንል ቱ ፕሮቴክት አጌንስት ኢንኮንቲነንስ ማለት ነው ኦር አንዋንትድ ዩሪን ሊኬጅን በቀላሉ ምን ለማድረግ ነው ፕሮቴክት ወይም ፕሪቨንት ለማድረግ ነው። ሶ እንዴት አድርገን ነው ሜዥር የምናደርገው ስንል እንግዲህ ሰርከምፈረንስ አለው ዙሪያውን እንለካና ሲባዛ በ7 ሲካፈል ለ22 አድርገን ማለት ነው። ስለዚህ ሰርከምፈረንስ ታይምስ 7 ዲቫይድ ባይ 22 ያ የሚመጣልን ቁጥር አለ ማለት አፕሮፕሪየት ሳይዝ ሰሌክት ማድረግ ስላለብን ነው። እዚህ ጋር የምትመለከቱት ፒክቸሩ ኮንዶም ካቴተር ነው ማለት ነው። ስለዚህ ይሄ ኮንዶም ካቴተሩ ይሄ ነው። ይችኛዋ ታይ የምናስርበት ማለት ነው ቱ ፕሪቨንት ስሊፒንግ አውት ኦፍ ዘ ኮንዶም ፍሮም ዘ ፔነስ ማለት ነው እንዳይወጣ የሚከላከልበት ነው። ይሄ ዩሪን ኮሌክሽን ባግ አለ። ዩሪን ኮሌክሽን ባጉን ምን ማድረግ ስትራፕ ቢደረግ ወይም ቢታሰር ተመራጭ ነው፣ በፕላስተር ቢያዝ ማለት ነው። ስለዚህ ኮንዶም ካቴተር ብለን የምንጠራው ለወንዶችና እንደዚሁ ኢንኮንቲነንስ ለሆነ ብቻ የምንጠቀም ኔቨር ዩዝ ፎር ዩሪናሪ ሪቴንሽን ብላደር ዲስቴንሽን የሚባሉት እነሱን ማወቅ ያስፈልጋል ነው። የመጨረሻው ሌላው ካቴተር ታይፖች ምንድናቸው ማለት ነው ሱፕራፒቢክ ነው ካቴተር። እንግዲህ ሁለት አይነት ካቴተራይዜሽን አለ፣ ዩሪናሪ ካቴተራይዜሽን እና ሱፕራፒቢክ ካቴተር ስንል ደግሞ አራት አይነት አሉ። ይሄ ምንድነው ስትሬት ካቴተር፣ ፕሌን፣ ሮቢንሰን፣ ኢንተርሚተንት የምንለው አለ። ፎሊ ኢንድዌሊንግ ሪቴንሽን ካቴተር፣ ሶስተኛው ኮንዶም ካቴተር፣ ፋይናሊ ሱፕራፒቢክ የምንለው ነው። እንግዲህ ሱፕራፒቢክ ካቴተር the types of catheter that is inserted through a small incision ማለት ነው። small incision above the pubic area ማለት ነው። so ከpubic bone ትንሽ ከፍ ብለን ከሲምፊስ ፑቢስ ብለን የምንጠራው ፒቢክ ኮን ከዛ ከፍ ብለን small incisi በማድረግ ኤሪያውን ዳይሬክትሊ ካቴተሩን ወደ ዩሪናሪ ብላደር የምናስገባበት ያ ፕሮሰስ ሱፕራፒቢክ ካቴተር ነው። የሚገባው ካቴተር ፕሮሰሱ ደግሞ ሱፕራፒቢክ ካቴተራይዜሽን ብለን እንጠራለን ነው። These types of catheterization must be performed by physician because it needs ምንድነው ማለት ነው ሰርጀሪ ማለት ነው። የማይነር ቢሆንም ሰርጀሪ ስለሚጠይቅ ምን ያስፈልጋል ነው በሰርጅን አማካኝነት ይሄ ሱፕራፒቢክ ካቴተራይዜሽን መሰራት ያለበት ነው። እንግዲህ ካቴተሩ በምንጠቀምበት ሰዓት ሳይዝ አለው። ሳይዙን የምንለካው በፍሬንች ሳይዝ ነው የምንለካው ማለት ነው። ሰው ለኢንፋንት ከሆነ ከአንድ ዓመት በታች ከአንድ ዓመት በላይና ለአዳልት ከሆኑ ኮመንሊ ለኢንፋንት ከ5 እስከ 8 ከ8 እስከ 10 ወይም እስከ 12 እና ከ14 እስከ 18 ኮመንሊ የምንጠቀምባቸው ኤጅ ክላሲፊኬሽን ነው። ሜል ላይ ከ14 እስከ 16 ቢሆን ሴንቲሜትሩ ወደ 40 ሴንቲሜትር ቢረዝም ይባላል። ሴቶች ላይ ከ18 እስከ 20 ሴንቲሜትር ቢኮዝ ነው የሚለን። ግን ይህን ለምን በለጠ? የወንዶች በሌንግዝ ይበልጣል፣ የሴቶች ያንሳል። በስፋት ደረጃስ ምንድነው? ሶ ፊሜል ዩሬትራ ኢት ኢዝ ሾርት ነው በቁመቱ ወይም በሌንግዝ አጭር ይሆንና ከዛም በኋላ ዳን ሜል ነው ሾርተር ኤንድ ዋይደር ማለት ነው። ዩሬትራው ሰፊ ነው፣ ሁለተኛ አጭር ይሆናል ማለት ነው። ከዛ ጋር የተነሳ የምንጠቀመው ካቴተር ምን ይሆናል? ፍሬንች ሳይዙ ጨመር ያድርገን ለሴቶች እንጠቀማለን። እንግዲህ ባሎኑ ኢንፍሌት መድረግ አለበት። ኮመንሊ አፕሮፕሪየት የምንለው ከ5 እስከ 15 ኤምኤል ነው፣ ወይም ለህፃናት ከሆነ 3 ኤምኤል ነው። አዘርዋይዝ ምን ማድረግ እንችላለን? እዛው ካቴተሩ ላይ
በምን ያክል ኤምኤል ነው ኢንፍሌት መድረግ ያለበት የሚለውን እሱ ማየት እንችላለን ማለት ነው። እንግዲህ ዩሬትራ ሌንግዝ አናቶሚካሊ ስናየው ስትራክቸሩ ማለት ነው ዩሬትራ የወንዶች የሴቶች ምን ያክል ይረዝማል ስንል የወንዶች ወደ 20 የሚሆን ሴንቲሜትር ቁመት አለው ርዝመቱ ማለት ነው። የሴቶች ከ4 እስከ 5 ሴንቲሜትር ነው የሚሆነው ማለት ነው። እሱም ማወቅ ነው። እንግዲህ ሰሌክት አፕሮፕሪየት ካቴተር ሰሌክት በምናደርግበት ሰዓት የተለያዩ ፕሮዳክት ፕላስቲክ፣ ላቴክስ ፕሮዳክት፣ ሲሊከን የተሰሩ ፕሮዳክቶች ሊሆኑ ይችላሉ ወይም በራበር መልክ ማለት ነው። ራበሮች ከሆነ ከ2 እስከ 3 ዊክ መቆየት ይችላሉ። ፕላስቲክ ከሆነ ሞር ኦፍ 1 ዊክ ይጠቀማል ማለት ነው። ሲሊከን ከሆነ ከ2 እስከ 3 ወራትም እንደዚሁ ሊቆይ ይችላል። ሶ select the types of material in accordance with estimated length of catheterization period ማለት ነው። ስለዚህ ምን ያክል ጊዜ እንቆያለን የሚለውን what types of material must be select የሚለውን እሱ ማወቅ ያስፈልጋል ማለት ነው። እንግዲህ determine the appropriate catheter size ነው። አንደኛ determine by diameters of lumen ማለት ነው። የሊመኑ ዲያሜትር ይወስናል። graded on French scale or numbers ማለት ነው። catheter size depend on the size of urethral canal ማለት ነው። እንግዲህ ይሄ ዲፔንድ የሚሆነው based on its the canals or the urethral ምንድነው ማለት ነው ኦፕኒንግ ብለን የምንጠራው ስፋቱ ምን ያክል ነው የሚለው በዛ አማካኝነት ነው ማለት ነው። እሱ ማየት ነው። so what are the indications of catheterization? እንግዲህ catheterization ዝም ብሎ ለማንኛውም ሰው አይሰራም። ለዚህ catheterization የሚያስፈልገው ምን አይነት ሰው ነው? አንደኛው to empty bladders before, during and after surgery ከሰርጀሪ በኋላ ሰርጀሪ እየተሰራ ሰርጀሪ በፊት ብላደር ኤምፒቲ ለማድረግ ስቴራል የሆነ ዩሪን ስፔሲመን ፕሮቫይድ ለማድረግ to ensure bladders is empty before abdominal or pelvic operation ወይም ፓራሴንቴሲስ ብለን የምንጠራው አለ removals of fluid from the peritoneal cavity ነው ፓራሴንቴሲስ። ስለዚህ እሱን ለማድረግ to keep incontinence patient dry or to prevent wetness ማለት ነው። ስፔሻሊ ኢንኮንቲነንስ ከሆኑ ሽንታቸውን መቆጣጠር የማይችሉ ከሆነ እዛው አልጋቸው ላይ የሚሸኑት ከሆነ ለፕሬዠር አልሰር ወይም ለብዙ ሰዓት በመተኛት የሚመጣ የቆዳ መላላጥ የመጋለጥ ቻንሳቸው በጣም ከፍተኛ ነው። ስለዚህ ዌትነስን መከላከል አለበት፣ ድራይ እንዲሆኑ የማድረግ ስራ ነው ማለት ነው። avoid contaminations after operations of vaginal or perineum እንግዲህ ፔሪኒየም አካባቢ ላይ ቫጃይና አካባቢ ላይ ሰርጀሪ ከተሰራ እስከሚድን ድረስ ኮንታሚኔሽን እንዳይኖር በሱፕራፔልቪክ ልንጠቀም እንችላለን ማለት in case of bladder obstruction ካለ to relieve urinary retention or incontinence, empty bladders or irrigation of the bladder እንደዚሁ ኮሬክት አኪሬት ሜዠርመንትስ ኦፍ ዩሪናሪ አውትፑት ብለን የምንጠራው ዩሪን አውትፑት አለ አኪሬትሊ ሜዠር ለማድረግ ነው። ሌላው ኢፍ ዘ ፔሸንት ኢዝ ኒውሮሎጂካል ዲስኦርደርስ ሰውየው አንኮንሺየስ ከሆነ እነሱ እንጠቀማለን። እንግዲህ ፖዚሽኑ የምንጠቀመው ለወንዶች ከሆነ ሱፓይን ፖዚሽን፣ ለሴቶች ከሆነ ዶርሳል ሪከምበንት ነው። እዚች ጋር የምንመለከታች ሱፓይን ማለት አለው ግሬተር ሪላክሴሽን ኦፍ ደ አብዶሚናል ኤንድ ደ ፐሪኒያል መስል የምንለው ነው። ፐርሚት ኢዚየር ኢንሰርሽንስ ኦፍ ቲዩብ በቀላሉ ኢንሰርት ለማድረግ መስሎቹ ሪላክስ እንዲሆኑ ስለሚያደርግልን ማለት ነው ሱፓይን እንጠቀማለን ወንዶች ከሆነ። ለሴት ከሆነ ዶርሳል ሪከምበንት ፖዚሽን ነው። ያ ዶርሳል ሪከምበንት ደ ፊሜል ፎር ቤተር ቪው ኦፍ ዩሪናሪ ሚያተስ ማለት ነው። የዩሪናሪ ሚያተስ ለሴቶች ሞር ቪዚብል እንዲሆን to reduce risk of catheter contamination የሚባሉ እሱን ለመከላከል ምን ማድረግ ነው? ዶርሳል ሪከምበንት ፖዚሽን ማለት በጀርባዋ ተኝታ ግን ምንድነው ማለት ነው እግሯን አጠፍ አድርጋ የምንተኛበት ማለት ነው። በዛ ነው። ኮንትራኢንዲኬሽን ኮምፕሊኬሽን የምንላቸው ነገሮች አሉ። ለምን አይነት ሰዎች አይሰራም፣ ለምን አይነት ሰዎች እንደዚሁ በምንሰራበት ሰዓት ጥንቃቄ ማድረግ አለብን ማለት ነው። ሶ ዩሬትራል ትራውማ ካለ ዩሬትራይተስ ኢንፍላሜሽን ኦፍ ደ ዩሬትራ ብሊዲንግ ካለ በቀላሉ ምን ማድረግ ዩሪናሪ ካቴተራይዜሽን መሰራት የለበትም። ሶ ምን እናድርግ ከተባለ ዩሪናሪ ካቴተራይዜሽን ካልተሰራ ወደ ሱፕራ ፒቢ ካቴተራይዜሽን እንዲሰራ ማድረግ ይቻላል ማለት ነው። ለው ኮምፕሊኬሽን ነው። ኮምፕሊኬሽን ማለት እየሰራ ሊገጥሙ የሚችሉ የተለያዩ ፋክተሮች አሉ። የመጀመሪያው አሴንዲንግ ኢንፌክሽን ማለት ነው። ኢንፌክሽን ሬናል ኢንፍላሜሽን ብለን የምንጠራቸው እነዚህ ፓይሎኔፍራይተስ ሲስታይተስ ምንላቸው አሴንዲንግ ኢንፌክሽን ፎሎ ደ ካቴተር ማለት ነው። ካቴተሩን ተከትለው ወደ ዩሬትራ ካቴተሩን ተከትለው ወደ ብላደር ወደ ኪድኒ የሚገቡ ከሆነ የአሴንዲንግ ኢንፌክሽን ብለን እንጠራለን። ዩሬትራል ትራውማ ፍሮም ፍሪክሽን ዱሪንግ ኢንሰርሽን ማለት ነው። ኢንሰርት በምናድርግበት ሰዓት በጣም ከፍተኛ የሆነ ፍሪክሽን ካለ ሉብሪኬት ካላደረግ ነው ሉብሪካንት ዩሬትራል ምንድነው ፐርፎሬሽን የሚባለው ነገር ምን ያድርጋል ማለት ነው ይከስታል። ሌላው ፕሮሲጀራችን ምን አይነት ፕሮሲጀር ነው? ካቴተራይዜሽን ስንል ናውት ስትሪክትሊ ስቴራይል ምንድነው ማለት ነው ፕሮሲጀር ማለት ነው። ስለዚህ ስቴራይል የሆነ ፕሮሲጀር ስለሆነ ምንድነው ኦልዌይዝ the nurse should ምንድነው ማለት ነው ኦልዌይዝ ፎሎ አሴፕቲክ የሆኑ ቴክኒኮችን እንዲከተል ማድረግ አለብን ነው። ሌላ
if resistance is encountered during insertion ነው በምናስገባበት ሰዓት በቀላሉ የማይገባልን ከሆነ የማይገፋን ከሆነ do not force ማለት ask the client to take a deep breath and relax the external sphincter slight resistant in normal ማለት ነው ስለዚህ ዲፕ ብሪዝ እንዲያደርግ ማድረግ ነው ዲፕ ብሪዝ አየሩን ሆልድ አድርጎ ሲይዝ ወደ ውስጥ ሲይዝ ምን ያደርጋል ስፊንክተሮቹ ሪላክስ ይሆናሉ በቀላሉ ምን ያደርጋል ካቴተሩን ማስገባት እንችላለን ማለት ነው ስለዚህ ውድ አድማጭ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ስለ ካቴተራይዜሽን ስለ ካቴተር ምን ማለት እንደሆነ በቀላሉ ይሄን ይመስል ነበር ቪዲዮ እንደምትወዱት ምንም ጥርጥር የለንም ስለዚህ ብዙ ሰዎች ጋር ተደራሽ እንዲሆን ላይክ ማድረጋችሁና ከየት አካባቢ እንደምትከታተሉ ለማወቅ እንዲያስችለኝ እንደዚሁ ኮሜንት መጻፋችሁን አትዘንጉላለሁኝ ስለምታዳምጡኝ እጅግ አመሰግናለሁ ወዳችኋለሁኝ ሰላም ሁኑልኝ